سلامون های لیسوس نه نبراشون کویو بکر میام یه تنفنی او یه واد جونتا مراروچنی علوب بتل میتا کموزی گوچه ما بر تاچاشیل ماتن دمیست یه مکلاکه منیستی راستا وگم لزیم یه 10 میلیون بر بجت سلام یازونه منیستی مرسابیتی راستا وگاو توماس ایلو زرزرونی سوال تکم دهارت جونتا او یه تنگ بودن به فری مکلاکه سرایت اولات لی ایزهواوی تکات فزمو پندان نتون به گهاد به ماس مسکرو به حزب دگاف به منگست نکا که بتوان لب بتمررنا به مکلاکه سرایت فزوم ایتوبیای جگنت به تکهیده هگنی ماس کبر و تدریز مچه جونتا او فزوم شنفتن تکنام بول نگرگن جونتا او به تبتات تنونی تا مشش گون فلگا به کفتن یاسگات است سلامونو یه مکلاکه منیستر به سد او مگلج اتاقومال و یعنی آهن تدرایتو مواجهت امایش لبت درجه لای مدرسون نه یه تبتاتنه حیل مهونن یه تبتاتنه حیل دمو به تبتاتنه بات یزوسین کسکسی نبرو ماتریالم تلوان کمیت دکمه باچو تشکر کاریو چوردو به گرم مغواز جمر یا جمر که جمره هولت سامنتات الفوان یه تبتاتنه حیل بتلی ایو چاکاوش، بتلی ایو واشاوش، بتلی ایو شت اوچن نا، بتلی ایو بوتاوش لای، حزب میآو کاچوم، به میآو کاچو بوتاوشم لای، تبتات نو دمیگن، به مکینام مغوازی مایچلی بتونی تاوش تفت رو سیتک کمیان برو مکینام تلو به اگر من کساقسی جمر باچو خونه تاوش یه تایی بتن نا، به یه دکیک آوش کفتنیا سگات است کاهون آهن و دهق تیزی کربالو یمیل کفتنیا سگات است بیاده که کاوش یکوتریالله مهونونو لامگلش میچالو تادیا هگنی ماسک برزمه چون دیت نگک یجون تاون آمراروچ لگ به ماکرب کودیو یاز بدی گفاس فلگی سلامونم به مگلش آتگل سوال نزی جون تابود نوچ یویانه انکواری هنو آمراروچن که یالو بته بوتا اندیا گالت حزب آشن کفتنیا نه وسایی هنر می نا یتبرک بتال لذیم یه حزب یه تگرای حزب یه تگرای حزب نه هلم ایتیپیایی زیگا تکوما به مستت به ما گالت یه زگنت حلاف نت اندیوتا نه اهرمو یه زگنت گدیتان دهونه یه می تاوکنو یجنتاو آمراروچن ارز راجوچاچو اندیازو تا کوماو لامیار گزیگوچم یه ما برتاچا 10 میلیون بر شلمات گیم کلا کمینیستر مازدگاچو توم تقل سوال. ای بلیجیو هنی تا کوماو نیا کرده من نیوم زیگا لاتا کومو شلمات یه میول یه ما برتاچا گنزب کتا کوماچین کم کلا کیا 10 میلیون بر تمد بول. یه مالت سرایت هاتین لمسراو تلاتن هایل اسادو لفرد لماقرب لمیادرگو ترت حزبچن کجوناچن بنز آمیون سیاگلگل نسیاگزن اندن برهولو آهنم بلیجونه تا یهنن شلمات قامچن ازجایتوان یجون تا مراروچن دیازو اگر رای حلفی نتاشون لامی وقت از گوش تاده سمت چوسای تکس شلماتو یه برکت لاتوال لمنی توارو یه زگنت حلف نت لامی فسمو وگنوش سمت چوسای گلش به مستر یه میست ما برتاشان یه گنزب بکت تا شلماتون بتقبل فسمو وگنوش یه میول بجت تقوام آشن اندبجته اندی تاوکلن نه کسی تنستم دیگاف اندی درگلن تریاک ربن کمانی نیوم زیگا تقوامون یمی کبلن نه یه آپریشن سراوچن یمی سراودمو کت تا یه مکلاکیا سرایت آمراروچن نه آبادوشیونال تقوامون له مکلاکیا سرایت له فیرال پولیس نه لدن نه تاکالد باکال مغرب اندمی چالم تقل سوال که سامونو به ایتیو سودان دنبرکاوی به تاتکو هایلوش مکاکل گچه تفترون دنبرم یه سودان نالیلو چالما گف مگنانیا بزوان سیزه گبوتن دنبری میتاوسنام یهنن به میملکت یه فیدری تکلای منسترابی احمد به تویتر گت اچو منگست یهنن هونیتا به کربتی یه تکتات تل سلمهونو گلت سوال
በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ ይኖረናል። ለጊዜዎት እናመሰግናለን አምባሳደር። እኔም አመሰግናለሁ። እስኪ እንግዲህ የሱዳን ጦር የኢትዮጵያን ድንበር አልፎ ጥቃት የፈጸመ እንደሆነ ተዘግቧል። የተዘገበም ይገኛል። ይህ ምን ያህል እውነት ነው? እውነት ከሆነስ ምናልባት የደረሰው ጉዳትና በመንግስት እየተወሰደ ያለው እርምጃ በድንበሩ አካባቢ ማለቴ ነው እንደምን ያለ ነው ከሚለውን ጀምር። በጣም አመሰግናለሁ። ሱዳን እንግዲህ የኢትዮጵያ ጎረቤት ሀገር ነው፣ ወዳጅ ጎረቤት ሀገር ነው። ከሱዳን ጋር ያለን ግንኙነት ጠንካራ ነው፣ ጥልቀት ያለው ግንኙነት ነው። ይህን ግንኙነት እንወደዋለን፣ እንፈልገዋለን፣ ሁልጊዜም እንከባከበዋለን። በእኛ በኩል ለጋራ ጥቅም ሲባል ማለት ነው። ሱዳኖችም እንደዚህ ነው ብለን እናስባለን። ይሄ ሰሞኑን የሆነው ነገር ግን የኢትዮጵያ መንግስት የመከላከያና የአመራር ትኩረት በሰሜኑ የሀገራችን ክፍል ህግ በላይነትን የማስከበር ላይ ባነጣጠረበት በአሁኑ ወቅት ይህንን አጋጣሚ ተጠቅመው ምናልባት በሱዳን አመራር ደረጃ እየተደረገ ነው ብሎ መገመት በጣም ያስቸግራል። እንደዚህ አይነት ነገር ላይ መድረስ በጣም ይከብዳል። ነገር ግን ምናልባት በታችኞቹ እርከን ባሉት ሚሊሻዎችና ወታደሮች አማካኝነት ወደ ኢትዮጵያ የመግባት የኢትዮጵያን አርሶ አደሩን መሬት የመያዝና እዛ አካባቢ ህገወጥ ስራ የመፈጸም ሁኔታ ነው የታየው። ይህንን ነው የኢትዮጵያ ወገን የተከላከለው፣ ይህንን ነው የመለሰው ማለት ነው። እና ይህንን ሌሎች ወገኖች ለሱዳንም ጥቅም ሳይሆን ለኢትዮጵያም ጥቅም ሳይሆን እኛ አካባቢ እያንዣበቡ ክፍተት ለመፍጠር አንዳንድ ከጎረቤት ሀገሮች ጋር ክፍተት እንዲፈጠር የሚፈልጉ ኃይሎች እያራገቡ ያለበት ሁኔታ ነው። ይሁንና ግን የሁለቱም አመራሮች በዚህ ጉዳይ ላይ ለመነጋገርና ይህን እልባት ለመስጠት አሁን ቀነ ቀጠሮ የተያዘበት በአጭር ጊዜ ውስጥ ይህንን ሁኔታ መልክ ለማስያዝ የሚቻልበት እድሉ እንዳለ ነው። የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ትዊተር ይህን ነው የሚያመለክተው። ደፍኒትሊ እኛ የምንፈልገው አይነት ነገር አይደለም፣ መሆን የሌለበት ምናልባትም አጉል የሆነ ነገር ነው የተፈጸመው ማለት ይቻላል። የደረሰውን ጉዳት ግን ማወቅ እንችላለን? ወላ ይህንን ዝርዝር ጉድ መረጃው የለኝም። ሆፕፉሊ ማወቅ የሚቻልበት እድሉ ይኖራል። ምናልባት መንግስት መግለጫ ሲሰጥ በዛ ጊዜ ማወቅ የሚቻል ይመስለኛል። መልካም። በሱዳንና ኢትዮጵያ ድንበር የተፈጠረው ግጭት ጀርባ ያው እንግዲህ የግብጽ እጅ እንዳለበት መገናኛ ብዙሃን ጭምር እየዘገቡ ነው። ዓለም አቀፍ መገናኛ ዘዴዎችንም ስናስስ ነበረኛም እና ምናልባት እንዴት ነው እዚህ አካባቢ ላይ መንግስት ያለው እይታ? ወል እዚህ ጎረቤት አካባቢ ኢትዮጵያና ጎረቤት ሀገሮችን ለማቃቃር የሚደረጉ ማንዣበቦች አሉ። አሁን በተባለው ሀገር አማካኝነት መነሱ ፖለቲከኞች ክፍተት የመፈለግ ክፍተት የመፍጠር ክፍተትም ካለን ክፍተት ለማስፋት የመስራት ነገር አለ። ይሄ እውነቱን ለመናገር በተጨባጭ ለሱዳንም ህዝብ ለሱዳንም መንግስት ጥቅም ሳይሆን ለኢትዮጵያም ለኢትዮጵያም ህዝብ ጥቅም መንግስት ጥቅም ሳይሆን የግል የድብቅ ፍላጎትን የማራመድ ጉዳይ ነው የሚሆነው። የሁለቱ ግንኙነት የሚጠቅመው ለሁለቱ ሀገሮች ህዝቦችና መንግስታት ነው። የሁለቱ ሀገሮች ግንኙነት መስመር ማለት ትክክል መሆን ማለት መጠናከር ማለት ለሁለቱ ይጠቅማል። በዛው ልክ ደግሞ ከተበላሽም ይጎዱበታል። ሌላ ወገን ግን ከዚህ ጀርባ ሆኖ ይህንን ልዩነት በመፍጠር ክፍተት በመፍጠር ለመጠቀም የሚፈልግ አይነት ነገር ነው ያለው። ይሄም የሚሳካለት አይሆንም። ዞሮ ዞሮ የሁለቱ ሀገሮች ዊዝደም አላቸው። በዚህ ደረጃ ተነጋግሮ ችግሮችን መፍታት ትልቅ ትራክ ሪከርድ አላቸው። ሆፕፉሊ ይህን ችግር ይፈቱታል ብዬ አስባለሁ። የጠቅላይ ሚኒስትሩ ትዊተር ገጽ የሰፈረው ሀሳብም ያው ሁለቱ ሀገራት በመግባባት በመነጋገርና በዲፕሎማሲው ረገድ ያላቸውም ሰፊ ርቀት ችግሮችን ለመፍታት ቅርብ እንደሆነ የሚገልጽ ነው። ካገኘነው አይቀር አምባሳደር፣ ሰሞነኛው የአውሮፓ ህብረት ለኢትዮጵያ የሚያደርገው ድጋፍ እንዳቋረጠም መገናኛ ዘዴዎች ሲዘግቡ እያየን ነው። ይሄ ነገር ምን ያክል ትክክል ነው? የኢትዮጵያ መንግስት በምን አይነት መንገድ ነው ይሄን ነገር የሚያየው? ምናልባት ከህብረቱ አባል ሀገራት ጋር ሊያደርገው ያሰበው ድርድርም ነገር ካለ ከዚህ በኋላ የአውሮፓ ህብረት ከኢትዮጵያ ጋር ያለው ፓርትነርሺፕ ጠንካራ ነው፣ ጥልቀትም ያለው ነው። በነገራችን ላይ የልማት ትብብሩም በሰብአዊ መብትም በዴሞክራታይዜሽንም አሁን ደግሞ ከቅርብ ጊዜ ወዲህ ከሁለት ዓመት ተኩል ወዲህ ሪፎርሙንም በመደገፍ ረገድ ወደፊት የምናካሄደውንም ምርጫ ለመደገፍ ረገድ አውሮፓ ህብረት ትልቅ ተነሳሽነት ያሳየ ተቋም ነው፣ እንደ ተቋም ማለት ነው። አባል ሀገራቱም እንደዚህ አይነት ተቋም አላቸው። የአውሮፓ ህብረት ለኢትዮጵያ የሚሰጠውን ድጋፍ አቋረጠ የሚለው ዜና ትክክል አይመጣም። ምክንያቱም ከ2014 እስከ 2020 ድረስ 815 ሚሊዮን ዩሮ ለኢትዮጵያ መድቦ ከዚህ ውስጥ
ከሞላ ጎደል 97% ጥቅም ላይ ውሏል። በዚህ 2014 እስከ 2000 በአውሮፓ ቆጣጥሮ 2000 ድረስ ማለት ነው። ነገር ግን አሁን ሰሞኑን በዚህ በሰሜኑ ሀገራችን ክፍል በተፈጠረው ሁኔታና ከዚህ ከህግ ማስከበር እንቅስቃሴ ጋር በተያያዘ ቀደም ሲል የመረጃ ክፍተት ስለነበር ይሄንን በመንተራስ ስለሰባዊ መብት የሚያነሷቸው ነገሮች ነበሩ። እንደ ኮንዲሽንም የሚያነሷቸው ነገሮች ነበሩ። ጋዜጠኞች ሄደው እዛ ያጣሩ፣ ገለልተኛ አካል ያጣራ፣ እንደዚህ የሚል ነገር። እነዚህ ነገሮች ከሞላ ጎደል አሁን ክፍተቱ ተፈጥሯል። ኦፕሬሽኑ በአጭር ጊዜ ውስጥ ተካሂዷል። ከዚህ ቀደም ኦፕሬሽኑ ክሳራ ያስከትላል፣ ብዙ ሰው ይሞታል፣ ብዙ ሰው ያልቃል፣ ጭራሽ የኮንፍሊክት ወደ ሪጅኑ ይሄዳል ተብሎ ሲተነብዩ የነበሩ ፑንዲትስ በሙሉ ከስሯል። ኦልሬዲ በአጭር ጊዜ ውስጥ እጅግ በጣም አነስተኛ በሆነ ክሳራ ይሄ ኦፕሬሽን ተጠናቋል። በአሁኑ ሰዓት አውሮፓ ህብረት እንደ ኮንዲሽን የሚያነሳቸው ነገሮች ከሞላ ጎደል አውት ሊቭ አድርገዋል ማለት ነው። እንደዛም ሆኖ አሁንም ፖስትፎን እናረጋለን፣ የተቀረውን እርዳታ ፖስት እናቆየዋለን፣ ይህን እስክታደረጉ የሚል ነገር ነው ያለው። ከሚሏቸው ነገሮች ውስጥ አንዳንዶቹ በሂደትም የተፈተዋሉ። እንደ ቅድመ ሁኔታ ካነሳቸው ነገሮች ለምሳሌ ኢትዮጵያ በራሱ በኩል በራሱ የሰብአዊ መብት ተቋም ኦፕንስ የተፈጠረበትና እዚያ አካባቢ ያለውን ነገር እያጣራ ያለበት ሂደት ነው ያለው። የሚዲያም ከሆነ በርካታ የአውሮፓ ሀገሮች ሚዲያዎች ወደዛ አካባቢ ለመሄድ የሚችሉበት አጋጣሚ እየተፈጠረ ያለበት ሁኔታ ነው ያለው። ስለዚህ ምንም የሚደበቅ ነገር የለም፣ ኦፕሬሽኑም ተጠቃልሏል። ስለዚህ ለጊዜው ይሄ የያዙትን ነገር እንደሚፈቱ እንተማመናለን። ምክንያቱም ይሄ ለጋራ ጥቅም ነው የሚሆነው፣ ከኢትዮጵያ ጋር ያላቸው ግንኙነት ለእነሱም ጠቀሜታ ያለው። ግን ምንድን ነው ፕሬዠር አለባቸው፣ ጨለምተኞች አሉ። አፍሪካን በጥቅሉ ቀንድ አፍሪካን በተለይ ተስፋ እንደሌለው አካባቢ የሚቆጥሩ ሎቢ ግሩፕስ አሉ፣ ፕሬዠር ግሩፕስ አሉ። ከዚህ በፊት ደግሞ የዚህ የጁንታው ሀይል ኔትወርኮች አሉ። እነዚህ የሚፈጥሩባቸው ሎቢዎች፣ ፕሬዠሮች አሉ እና ለዚህ አንዳንድ የማጎብደድ እና በፕሬዠሩ ሰለባ የመሆን ነገር አለ፣ አውሮፓ ህብረት እንደ ህብረት ማለት ነው። ነገር ግን ይህ ሁኔታ በሂደት የሚፈታ እየተፈታ ያለበት ሁኔታ ስለሆነ ያለው ይህንን ፖስትፎን ያደረጉትንም እርዳታ ይለቁታል ብዬ አስባለሁ። በተረፈ የሚቃጥል እርዳታ አይኖርም፣ ችግርም የሚፈጥር አይደለም፣ ሲሪየስሊ የምናየው ነገር አይሆንም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እዚህ ስቱዲዮችን ተገኝተው ምላሽና ማብራሪያ ስለሰጡ እና አብዝቼ ነው የማመሰግነው። መልካም ምሽት ይሆንለት። እኔም አመሰግናለሁ። ዜናዎቻችን ይቀጥላሉ። የህወሓት ጁንታ ቡድን ለጥፋት ዓላማ ለመጠቀም በመቀለ አዲ ዳዕሮ አካባቢ ቀብሮት የነበረው ከ4.7 ሚሊዮን ሊትር በላይ ነዳጅ የያዙ ዲፖዎች በመከላከያ ሰራዊት አሰሳና ፍተሻም ተገኝተዋል። ባልደረባችን አባዲ ደመቀ ተጨማሪ ዝርዝሩን ይዟል። መከላከያ ሰራዊት መቀለን በቁጥጥር ስር ከዋለበት ጊዜ አንስቶ በየአካባቢው በሚደረገው ፍተሻና አሰሳ ጁንታው መሬት ቆፍሮ የቀበራቸው የተለያዩ የነዳጅ ማከማቻ ዴፖዎች በማግኘት ላይ ይገኛል። እስካሁንም በመቀለ አዲ ዳዕሮ አቅራቢያና አካባቢው 22 የነዳጅ ማከማቻ ዴፖዎችን መከላከያ ሰራዊት ከህዝቡ በደረሰው ጥቆማ መሰረት ማግኘቱን የ25ኛ የፈንቅል ክፍለ ጦር ሁለተኛ ብርጌድ አንደኛ ሻለቃ ምክትል ኦፕሬሽናል አዛዥ የሆኑት ሻምበል ዮሐንስ ማቴዎስ አስረድቷል። ከተማ ስንደርስ በዚህ በአዳሮ አካባቢ የጁንታው ለጦርነት ፍጆታ ለመዋል በርካታ ታንከሮች የቆፍሮ የቀበረው ነው በአሰሳ ያገኘ ነው። በዚህ አሰሳም የተገኘው በዚህ አካባቢ ላይ 13 ታንከር 200 ሊትር በላይ ከህዝብ ጎሮሮ በመነጠቅ ከዚህ ከተማ ማዲያ ከሚቀዳው ውጪ ለራሱ ጦርነት ፍጆታ ለመዋል ያስቀመጠው በሰራዊቱ ብቃት እና በህዝቡ በጠቆማ ብቃት እዚህ ላይ ሊገኝ ችሏል። ከዚህ ውጪ ቢያንስ በግምት 100 ሜትር ይሆናል 9 ታንከሮች አሉ። 9 ታንከሮቹ ሙሉ በሙሉ ቀብራ አካሂዷል፣ አመሳስሏል ከመሬት ጋር። እሱም ሰራዊት አካባቢው በማሰስ ደረጃ ላይ ያለ 9ቱ ታንከሩ በቦታው ላይ ይገኛል። ጁንታው እነዚህ የነዳጅ ዴፖዎችን በየአካባቢው የመቅበር ስራ ሲያከናውን አካባቢውን የውሃ እጥረት ለመፍታት በሚል ህዝቡን ማታለሉ የገለጹት ሻምበል ዮሐንስ ጁንታው ከራሱ ውጭ ለህዝብ የማያስብ አካል መሆኑንን የተገኘው የነዳጅ ክምችት ማሳያ መሆኑንም አብራርቷል። ህብረተሰቡ አደናግሯል። መጀመሪያ ይሄ አካባቢ ቆፈራ ሲፈጸም የህብረተሰቡ መቀሌ ውሃ እጥረት አለ፣ ውሃ ታንከር እንዲሆን ውሃ ፍጆታ እዚህ ጋር የማጠራቀም ቱቦ በመዘርጋት ህዝቡ ህብረተሰቡ እናገለግላለን የሚል መረጃ እንዳለ ነው ህብረተሰቡ
አንዳንድ ጥቆማዎች የሚሰጡት። አሁንም ህዝቡ ባብዘኛው የሚያውቁት ውሃ እንዳለ የምረዳል ያልፎ አልፎ ጥበቃ አባላት የነበሩት ጁንታው ራሱ ስልጣን ለማሳደግ ይህን ተግባር ነው ሲያከናውን ነበር። ለትግራይ ህዝብ የሰጠው ፍጆታ አይደለም። ለትግራይ ህዝብ ቢፈጀው ይሄ ማዲያ ላይ አሞልቶ ትራንስፖርት እጅግ በጣም ነዳጅ አሁን የለም። አሁንም ህዝቡ ጥያቄ ላይ ነው አለ። ለህዝቡ ፍጆታ መዋል ይገባው ነበር። ስለዚህ ለትግራይ ህዝብ የሚጠቅም ቡድን ያለ መሆኑ የግላይነት የቡድን አካሄድ ያከዱ መቆየቱ ነው የሚያመለክተው። በነዳጅ ማከማቻ ዲፖ ጣቢያው በጥበቃ ስራ ተሰማርተው ሲሰሩ ከነበሩት 28 ሰዎች እስካሁን በጥበቃ ስራቸው በቦታው የሚገኙ አቶ ፍሳድስታ ዲፖቹ ነዳጅ የያዙ መሆናቸው በመከላከያ ስራዊት እስከተረጋገጠበት ጊዜ ድረስ ዲፖቹ የውሃ ማጠራቀሚያ አድርገው ይወስዱት እንደነበር አቶ ፍሳ አስረድቷል። ወርዲያ ተቆጽርና ወዚ ለሐልና እና ጸንህና ካው ሙጽዮም ለ አዚ አብል ሙጽን ለ ያቋረጥ ስራ ሾመን ተካባቢና ነርና በጥበቃ ስራ ተቀጥረን ስንጠብቅ ነው የቆየነው። መከላከያው ከመጣ በኋላም ቢሆን የጥበቃ ስራው እኔ አላቆምኩም። መጀመሪያ ስንቀጠር 28 ሰዎች ነው የነበርነው። አካባቢውን ዙሪያ እየተቀያየርን ነበር የምንጠብቀው። አሁን ግን ብቻዬን ነው ያለሁት። መከላከያኔን ሲያገኙ የነበሩ ሰዎችም ቢሆኑ መተው ይጠብቁ፣ አንተም ቢሆን ጠብቀው፣ እኛ የህዝብ ኃላፊነት ይዘን ስለመጣን ይህ ደግሞ የህዝብ ንብረት ስለሆነ ጠብቁት ብለው ነው የሄዱት። እኔ ደግሞ እስካሁን ከቦታው አልተነየሁም። እኛ ከመጀመሪያው ጀምሮ የውሃ ታንከር ነው የመሰለን። እዚህ አካባቢ ለሚሰሩ ፎቆች የሚውል ውሃ ነበር የሚመስለን። የውሃ ማጠራቀሚያ መስሎን ነበር እንጂ የነዳጅ ማጠራቀሚያ መሆኑን ይኸው ከእናንተ እኩል ነው እያየን ያለ ነው። ማይ ማጠራቀሚ ልማይ ሙስሊናን በና ነዳጅ መሆን ሰው ይንፈልጥ። መከላከያ ሰራዊት አሁንም አጠናክሮ በቀጠለው ፍተሻና አሰሳ መሰል ጉዳዮች ለማግኘት ከአካባቢው ህብረተሰብ ጋር በተቀናጀና በተባበረ መንፈስ በመስራት ላይ ይገኛል። በተጠናከረው ዘገባ አባዲ ደመቀ ከመቀለ። የሐዋሳ ሞያሌ የመንገድ ግንባታ ከኢትዮ ኬንያ የንግድ ልውውጥ ባሻገር ለቀጠና ኢኮኖሚ ውህደት የሚኖረው አስተዋጽኦ ከፍተኛ ስለመሆኑ ተገለጸ። 500 ኪሎ ሜትር የሚሸፍነው መንገድ የሀገራቱን ጠቅላላ ሀገራዊ ምርት በማሳደግ ቀጠናው በ2025 ሊያሳካ ያቀደውን የንግድ ልውውጥ ይደግፋልም ተብሎ ይጠበቃል። ስሌማን አባይ ተጨማሪ ዝርዝሩን ይዟል። አፍሪካ ከአውሮፓውያኑ ቅኝ አገዛዝ ከተላቀቀች ማግስት አንስቶ አህጉሪቷን በፖለቲካ ምጣኔ ሀብት በተለይም በመሰረተ ልማት ማስተሳሰር የልጆቿ ህልም ነበር። የትራንስ አፍሪካ ሃይዌይ አህጉር አቋራጭ መንገድ ፕሮጀክትም የዚህ ስኬት ማሳያ ነው። ከሰባቱ የትራንስ አፍሪካ ሃይዌይ መንገድ መስመሮች ውስጥ ኢትዮጵያ የምትካተትበት ከካይሮ እስከ ኬፕ ታውን የተዘረጋ ነው። ኢትዮጵያን ጨምሮም ሱዳን፣ ኬንያ፣ ታንዛኒያ፣ ዛምቢያና ቦትስዋናም በመንገዱ የተሳሰሩ ናቸው። ሰባት መስመሮች ያሉት የመንገድ ፕሮጀክቱ በአፍሪካ በጠቅላላው 60,000 ኪሎ ሜትር የሚሸፍን ነው። ኢትዮጵያ የተሳሰረችበትና እስከ ኬንያ ድንበር ድረስ የሚያገናኘው የሐዋሳ ሞያሌ የኮንክሪት አስፋልት መንገድና የሞያሌ የጋራ ፍተሻ ጣቢያም ተጠናቆ አገልግሎት የጀመረ ሲሆን የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ መንገዱ ለቀጠናው ምጣኔ ሀብታዊ ትስስርና ውህደት ከፍተኛ ፋይዳ ይኖረዋል ብለዋል። ትራንስ አፍሪካን ሃይዌይ የሚባለው ከካይሮ ተነስቶ ኬፕ ታውን የሚሄደው የአፍሪካ ሀገሮችን ከሰሜን ወደ ደቡብ ለማስተሳሰር የሚዘረጋው ትልቁ የአፍሪካ አውራ ጎዳና ነው እና ቤዚካሊ በኢትዮጵያ ውስጥ ከአዲስ አበባ ጀምሮ ሞያሌ አድርጎ ሞምባሳ ድረስ የሚሄደው ኮሪደር ውስጥ በእኛ በኩል ከሐዋሳ ሞያሌ ያለውን 500 ኪሎ ሜትር 6.3 ቢሊዮን ብር የሚገመት በአፍሪካ ልማት ባንክ ፋይናንስ አድራጊነት የሚሰራ ነው። ከዛ ባሻገር እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይም የምስራቅ አፍሪካ የኢኮኖሚ እና የማህበራዊ ውህደትን ቻምፒዮን የሚያደርጉ ስለሆነ ይሄ የጎረቤት ሀገሮችን በምስራቅ አፍሪካ ያሉ ሀገሮችን ለማስተሳሰር እንዲመች ከዚህ ለትራንስፖርቱ፣ ለማህበረሰቡ፣ ለቃለ ንግድ ግብይት የሚሆን አንድ ስቶፕ ቦርደር አብሮ ነው የተገነባው ማለት ነው። በሞያሌ የተገነባው የኢትዮጵያና ኬንያ የጋራ ፍተሻ ጣቢያም ከመንገዱ ጋር ተጠናቆ ወደ ስራ የገባ ሲሆን ይህም ቀደም ባሉ ጊዜያት ይባክን የነበረ ጊዜና ገንዘብን በከፍተኛ መጠን የሚያስቀር ይሆናል። ቀደም ሲል አሽከርካሪዎችና ዜጎች በሁለቱም ሀገራት የጉምሩክ፣ የጤና ፍተሻ፣ የደረጃ መዳቢ ወዘተ ጣቢያዎች መቆም ይጠበቅባቸው ነበር። የጋራ ፍተሻ ጣቢያውም ይህም በማስቀረት በንግድ ልውውጡ ላይ ከፍተኛ ትርጉም ያለው ለውጥ ያመጣል ያሉት ኢንጂነር ሀብታሙ ተገኝ ናቸው። አሁን ኬንያ የምትሄድ ከሆነ
ጉዳይን በሙሉ እዚህ ጨርሰ መሄድ ነው። ከዛም ተመጣ ከሆነ ከዚህ ጨርሰ መሄድ ነው ለኮሞዲቲም ለሰው ማለት ነውና ትልቅ ኮምፕሌክስ ነው እዚህ ጋር ያለው። የኢትዮጵያ መንገዶች ባህር ስልጣንም ኢትዮጵያ ከቀጠናዊው የመሰረተ ልማት ኔትወርክ ጋር ሰፊ ትስስር ትፈጥር ዘንድ ታላላቅ የመንገድ ግንባታዎች ማከናወኑን ነው ዋና ዳይሬክተሩ ኢንጂነር ሀብታሙ የገለጹት። በአጠቃላይ ከአዲስ አበባ ጀምሮ እስከዚህ ድረስ ኢትዮጵያ 31.2 ቢሊዮን አካባቢ የመንገድ መሰረተ ልማት ላይ ኢንቨስት እያደረገች ነው ያለችው። ከአዲስ አበባ ሞጆ ተነስተው የሚመጣው ከሞጆ አሳውን በኤክስፕረስ ወይ የገነባና ያለ ነው 13.4 ቢሊዮን አካባቢ የሚያወጣ ነው። ይሄ 6.3 ሚሊዮን ከአዲስ አበባ አዳማ የሚመጣው ወደ 11 ቢሊዮን። ስለዚህ ይሄ ኮሪደር ልክ እንደ ጅቡቲ ኮሪደር ሁሉ ትልቅ ኮሪደር ነው። የአፍሪካ ልማት ባንክ ጥናት እንዳስቀመጠው ይህ የመንገድ መሰረተ ልማት ኬንያ በሞምባሳ ወደብ በኩል ወጪና ገቢ የምታደርገውን የሸቀጥ መጠን በ900,000 ቶን የሚያሳድገው ይሆናል። ይህም ኢትዮጵያ በባህር አጓጉዛ ከምታስገባው ሸቀጥ ውስጥ 20% የሚሸፍን ነው የሚሆነው። በትምህርት ዘርፉ የሚገኙ ሴቶችን ወደ አመራርነት ማምጣት ሴቶችን ከማብቃት ያለፈ ተጨባጭ ፋይዳ እንዳለው መረዳት ይገባል ተባለ። በኢትዮጵያ በትምህርት ዘርፍ የሴቶች አመራርነት ጥምረት በመስራታ ተካሂዷል። በሀገሪቱ በትምህርት መስክ ሴቶችን በማብቃት ረገድ የተወሰኑ ስራዎች ቢሰሩም ሴቶችን በዘርፉ ወደ አመራርነት ማምጣት የተቻለው 10% እንኳን የሚሞላ እንዳልሆነ ነው መረጃዎች የሚጠቁሙት። በዚህም በትምህርት መስክ የሚገኙ ሴቶችን ወደ አመራርነት በማምጣት በዘርፉ ሊመዘገቡ የሚገባቸውን ለውጦች በማስመዝገብ አስፈላጊ በመሆኑ ይህንን ሀገር አቀፍ ጥምረት ከፍተኛ አስተዋጽኦ እንደሚኖረውም ተገልጿል። ጥምረቱ በአሰራር ስርዓት ላይ የሚታየውን ማነቆ ለማለፍና ሴቶችንም ያለባቸውን አቅም ለመጠቀም የሚያግዝ ነው ተብሏል። በትምህርት ዘርፉ ሴቶችን ለማብቃት ምቹ ሁኔታዎች ባለመኖራቸው ለበርካታ ዓመታት በተለይም ሴት የርዕሳነ መምህራን ቁጥር እጅግ ዝቅተኛ በመሆኑ በሚፈለገው ልክም ተሳታፊ ሳይሆኑ ስለመቆየታቸው ነው ጥናቶች የሚያመላክቱት። በዚህም ጥምረቱ የሴቶችን ተሳትፎ ከማሳደግም አልፎ በዘርፉ ተጨባጭ ለውጥ በማምጣት በኩል ሴቶች የሚኖራቸውን አቅም ለመጠቀም እንደሚያግዝ በትምህርት ሚኒስቴር አጠቃላይ የትምህርት ፕሮግራም ልማት ሚኒስትር ዴታ ዶክተር ገረማው ሁሉቃ ተናግረዋል። እንደ ትምህርት ሚኒስቴር ትምህርት ኳሊቲን ለማሻሻል ትልቅ ስራ ብለን ነው የምንወስደው፣ እንሰራበታለን። ስለዚህ ይሄ ጥምረት አስፈላጊነቱ ከሚዲያ ኮንሰምፕሽን እና ከሪፖርት በላይ ነው። በጣም የወደቀውን የትምህርት ስርዓታችን ውጤታማነትን ለማስተካከልና ውጤትን ለማግኘት የሴት አመራሮችን በየደረጃው ማምጣት የግድ ይሆናል ማለት ነው። ጥምረት ስለመሰረትንም ሰክሰስፉል አይሆንም። አክቹዋሊ ከሰራን ግን እንቀይረዋለን ነው። ሪፖርተራችን ፋሲካ ያለው እንደዘገበችው በዘርፉ የሴቶችን ተሳትፎ ከግማሽ በላይ ከፍ ለማድረግ በተያዘው ቅድም ቀጣይ መንግስት በአንደኛ ደረጃ ትምህርት ቤቶች ላይ የሴቶች አመራርነትን ለማሳደግ ጥምረቱ አስተዋጽኦ እንደሚኖረውም በዓለም ባንክና የእንግሊዝ መንግስት አጋርነት በትምህርት ጥራትና ሴቶችን የማብቃት ፕሮግራም መሪ ወይዘሪት ትዕግስት ተረፈ ገልጸዋል። በዚህም ጥምረቱ ሴቶችን በማብቃት ረገድ የሚያስፈልጋቸውን ድጋፍ ለመስጠት መዘጋጀታቸውንም ኃላፊዋ ገልጸዋል። የተለያዩ ዳታዎች እንደሚያሳዩት የሴት ርዕሰ መምህራን ቁጥር 10% እንኳን መድረስ ያቃተው ሁኔታ ነው ያለው፣ አሁን ባለው ሁኔታ በአገራችን ውስጥ ማለት ነው። አሁን ትምህርት ሚኒስቴር ቀጣይ አቅጣጫው የመጀመሪያ ደረጃ ትምህርት ቤቶችን በሙሉ በተቻለ አቅም በሴቶች ብቻ እንዲመሩ የማድረግ በዛው ደግሞ እያሉ የሁለተኛ ደረጃም እያለ የሴቶችን የርዕሰ መምህርነት አቅም ከፍ የማድረግ ሀሳብ አለ። ይሄ ኔትወርክም ያንን የበለጠ ማጠናከር ኦፖርቹኒቲ ይሰጣል። የኢቲቪ 57 ዜናችን በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ